ከጣሊያን ሀገር የተገደለችውን የአጊቱ ኤዶን አስከሬን ወደ ሀገር ውስጥ ለማስገባት ጥረት በማድረግ ላይ መሆናቸውን ወላጆቿ ገለጡ። አጊቱ ብርቱና ጠንካራ የነበረች መሆኗንና በሀገር ውስጥም በተመሳሳይ የሥራ መስክ ለመሰማራት እቅድ እንደነበራት ወላጅ አባቷ ለአሜሪካ ድምፅ ገልጠዋል። ዶክተር ጀማል ነው ያነጋገራቸው። አቶ ኤዶ ጉደታ የአጊቱ አባት እሷንም ነፍሷን ይማር እናንተንም ፈጣሪ መጽናናቱን ይስጥዎት። አሜን አሜን። አጊቱ ስንተኛ ልጅዎ ናት አቶ ኤዶ? ሁለተኛ ነች። መች ነው ወደ ጣሊያን የሄደችው? በትክክል አላስታውስም። እስከ ስንተኛ ነበር እዚህ የተማረችው? የትምህርት ሁኔታዋ እንዴት ነበር? እስከ 11ኛ ነው የተማረችው። ካቶሊክ ሚሽን ታውያለህ? አስተዳደጓ እንዴት ይመስል ነበር? በጣም ሳትፈጥሯ የተለየ ትምህርት ተግቦች ይሁን። እኔ ሾፌር ነበርኩ፣ የከባድ መኪና ሾፌር ነኝ። እና እሷ ጥሩ ትምህርት ቤት ነበር ያወጣት። ለሁሉም ልጆች ከልጆች ውስጥ ያለች ጸባይ ነበራት እና መልኳም ወደ ሌሎች እና ወድናት ተፈጥሮ። ከአጊቱ ጋር ለመጨረሻ ጊዜ የተገናኙት መች ነው? ቆይቷል። አሁን እንደው አይኖርም ትክክል ስላልሆነ አሁን ዘብቼ ልነግር አልችልም። ቆይቷል። ወደ ሀገር ቤት መጣ ነበር። እስቲ ምን ነበር የዛኔ ያወራችሁት? ምን ለመስራት ምን ሐሳብ ነበራት? ልትጠይቅን መጣችና ከእናቷ ጋር እኔም ወደ ሀገር እሺ፣ እንግዲህ የሰራሽም ነገር እዚህ በሀገር ውስጥ ስሪ ብለን ሞከትናት። እሺ አለችና ኦሮሚያ ኢንቨስትመንት ቢሮ ሄድ፣ ትንሽ ቢሮክራሲ የእኛ ቢሮክራሲ ተበሳጭታ ልትመለስ ስትል እኔ ወክኝ ብዬ ለምኜ እኔ ወከላ ሄደች። ከዛ ኦሮሚያ ኢንቨስትመንት ቢሮም ተባብሮኝ ወደ ብሬት አካባቢ ሞጆ ዴሪ ፋርም እና ፖልተሪ ፋርም የምስራቅ ሸዋ ጉዳዩን ጨረሰልኝ። ወደ ሞጆ አካባቢ ለፈረደ ዴሪ ፋርም እና ፖልተሪ ፋርም የእንስሳት እርባታና የእንስሳት ተዋጽኦ ማቀነባበሪያ እንደማለት ነው። አዎ፣ የወተትና የዶሮ እርባታ እሱም ጀመረና ተጀምረዋል። እንግዲህ አሁን ልጄ ነው የሚያካሄደው። በእድገቷ ውስጥ አስተዳደጓ፣ ፍላጎቷ፣ ጸባይዋ ምን ነበር? ፍላጎቷ በቃ ትምህርትን ትወደዋለች። በያዘችው ሁሉ ጎበዝ ነበረች። ከዛ የስራ ፍቅር ያዛት፣ ወደ ስራ ገባቸው። ትዳር ልጅ አላት ወይ? የላትም። ስንት ልጆች ናቸው ያሏችሁ? እኔ ከአጊቱ እናት ጋር ሰባት ልጅ ነው፣ ከሌላ ደግሞ ሁለት አሉ። በሰው እጅ ህይወቷ ማለፏ ነው የተሰማው ዜና። ይህም በተመለከተ ከኢትዮጵያ ወይ ደግሞ ከውጭ ከጣሊያን ያነጋገራችሁ የመንግስት አካል አለ? ይህም ጠለቅ ብዬ አላውቀውም። በሰው እጅ ነው የተሰማሁት። እኔ አሁን የሚኖረው ናዝሬት አካባቢ ነው። ከናዝሬት ይሄ ልጄ ጠራኝ ናት ሆኖ እዚህ አዲስ አበባ ጠርቶ ይህን ነገረኝ። ከዚያ ምን እንደሞተችም አሁን የሚሰማው ነው፣ ወሬ የሚሰማው በሰው እጅ ነው ነው። አሁን አስከሬኗን ሀገር ቤት አስገብቶ ለማሳረፍ ነው እየተወራ ያለው። ይህም በተመለከተ መች ነው ወደ ሀገር ይመጣል ተብሎ የተጠበቀው? እኔ እንግዲህ ነው አሁን የምከታተሉት። መቼ እንደሚገባም እስካሁን የተጣራ ነገር አላወቅም። በተለይ ይህንን የህግ ጉዳይ ለሚከታተል የመንግስት አካላት ማስተላለፍ የሚፈልጉት መጠየቅ የሚፈልጉት ምንድን ነው? አዎ፣ የልጄ ደም እንዳይጠፋ የኢትዮጵያ መንግስትም የጣሊያን መንግስትም ልጄን ደም እንዲያወጡልኝ ይፈልጋለሁ። ይሄው ነው የምለው። አቶ ኤዶ ጉደታ የአጊቱ ወላጅ አባት፣ ሀዘናችሁን ፈጣሪ ያጽናችሁ፣ እሷንም ነፍሷን ይማር። አሜን። መንግስት ህግ የማስከበር ዘመቻ ባለው ጦርነት ውስጥ ጉዳት እንደደረሰባቸው ከተገለጹ ቅርሶች መካከል ከውቅሮ ከተማ በጥቂት ኪሎ ሜትሮች ርቀት ላይ የታነጸውና ጥንታዊ ቅርስ የሆነው የአልነጃሺ መስጊድ ይገኝበታል። የዚህን መስጊድ መጎዳት የሚያሳዩ የተለያዩ ምስሎችም መውጣት ጀምረዋል። ጉዳዩ በተለይም በማህበራዊ መገናኛዎች ትልቅ መነጋገሪያ ሆኖም ሰንብቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዛሬ በሰጠው መግለጫ እንዳለው የስደተኞችን መብት በማስከበር ሙስናና ጉቦን በመንጸየፍ በቀደመው ዘመን ሰዎች የፈለጉትን እምነት የመከተል ነጻነትን ያወጀው ንጉሥ መታሰቢያ ቅርስ በዚህ የጦርነት ጊዜ ለጉዳት መዳረጉ እንዳሳዘነው ገልጿል። የምክር ቤቱ ዋና ጸሐፊ ሼህ ቃሲም መሐመድ መስጂዱ ለጉዳት መጋለጡን አረጋግጠናል ብለዋል። የዓለም ቅርስ በሆነው የነጃሺ ታሪካዊ መስጂድና የቀብር ቦታ ላይ በከባድ ጦር መሳሪያ በደረሰ ጥቃት ቅርሱ
እና መስጂዱ ላይ ጉዳት እንደደረሰበት እንዲሁም ያገልግሎት መስጫ ተቋማትና የተለያዩ የመገልገያ ቁሳቁሶችና መሳሪያዎች ለዝርፊያ መጋለጣቸውን ለመረዳት ችለናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይህንን የፈጸሙ አካላት ለፍርድ እንዲቀርቡም ጠይቋል። በዓለም ከሚገኙ ጥቂት ቀደምት መስጂዶች አንዱና ታሪካዊው ቦታ የኢትዮጵያውያን ብቻ ሳይሆን የመላው ዓለም ቅርስ ነው። ጠቅላይ ምክር ቤታችን በቅርቡ በዚህ ታላቅ ቅርስና መስጂድ ላይ በደረሰው ጥቃት የተሰማውን ጥልቅ ሐዘን ይገልጻል። በዚህ ታላቅ ታሪካዊ ቅርስና መስጂድ ላይ በደረሰው ጉዳት ኢትዮጵያውያን ሙስሊሞች ብቻ ሳይሆኑ የመላ ዓለም ሙስሊሞች ልብ ተሰብሯል። ጠቅላይ ምክር ቤታችን ይህንን ፍጹም ጸያፍና አሳፋሪ ወንጀል ድርጊት በጽኑ ያወግዛል። መንግስትና ህብረተሰቡ በመቀናጀት ይህንን አስነዋሪ ድርጊት የፈጸሙ አካላትን በአፋጣኝ ለፍትህ እንዲቀርቡ እንዲያደርግ ጥያቄያችንን እናቀርባለን። ጥቃት የደረሰበት ይቅርስ ተጠግኖ የቀድሞ አገልግሎቱን በቅርቡ እንዲሰጥ ይደረጋልም ያለው ምክር ቤቱ ለታሪካዊ ቦታዎችና ቅርሶች እንክብካቤና ልዩ ጥበቃ እንዲደረግላቸውም መንግስትን ጠይቋል። እርሱ የደረሰበትን ትክክለኛ ጉዳትና የጉዳቱን መጠን የሚያጣራ ቡድን ከሚመለከታቸው የቅርስ ጥበቃ ባለሙያዎችና ከጠቅላይ ምክር ቤቱ የተውጣጣ ቡድን ወደ ቦታው ተልኮ ቡድኑ ሪፖርቱን ባጭር ጊዜ እንዲያቀርብ ጠቅላይ ምክር ቤቱ በመስራት ላይ ይገኛል። ጠቅላይ ምክር ቤታችን ጥቃት የደረሰበት መስጂድና ቅርስ የሚመለከታቸውን አካላት በማስተባበር በአጭር ጊዜ ውስጥ ተጠግኖ የቀድሞ አገልግሎቱን እንዲሰጥ የምናደርግ መሆኑን ለዚህም የቅድመ ዝግጅት ተግባራትን እያከናወን መሆኑን እንገልጻለን። መንግስት ከህብረተሰቡ ጋር በመቀናጀት በተቀናጀ መንገድ ለታሪካዊ ቦታዎቻችንና ቅርሶቻችን ተገቢውን ትኩረት እንክብካቤና ልዩ ጥበቃ እንዲያደርግ በአጽንኦት እንጠይቃለን። በጉዳዩ ላይ ትናንት የመንግስትን አቋም መግለጫ ሲሰጡ ተጠይቀው የነበሩት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ይህንን ምላሽ ሰጥተው ነበር። የነጃሺ መስጊድ ጉዳት እዛ አካባቢ ኦፕሬሽን ስለነበረ ኮንስኩዌንሱ ነው። አንድ አካባቢ ግርግር በሚፈጠርበት ሰዓት አካባቢ ያለው ተቋም መጎዳቱ ያለ ነገር ነው። የጸሎት ቦታና የቅብር ስፍራዎችን ያቀፈው አልነጃሺ መስጊድ ከሁለት ዓመታት በፊት በቱርክ መንግስታት ተጠግኖ እንደነበረም መረጃዎች ያሳያሉ። አሁን የደረሰበትን ጉዳትም የተለያዩ የፖለቲካ ፓርቲዎች እያወገዙት ናቸው። በምትተዳደርበት ህገ መንግስቷ መሰረት የህዝብና ቤት ቁጥራ በየ10 አመቱ አንዴ የሚከወን ተግባር ይሆናል። በሀገሪቱ ማዕከላዊ ስታቲክስ ኤጀንሲ መሪነት የሚከናወነው ይህ የህዝብና ቤት ቁጥራ ተግባሩ በመርሃ ግብሩ ከተካሄደ ግን 13 አመታት አልፈው 14ኛውን ማስቆጠር ጀምሯል። የቤት ለቤት ቁጥራ ወይም ሴንሴስ ለመጨረሻ ጊዜ የተካሄደው በወርሃ ህዳር 2000 ዓ.ም ምረት ነበር። በዚሁ መርሃ ግብር መሰረት በ2010 ዓ.ም ምረት መካሄድ የነበረበት ቁጥራው እየተንከባለለ እዚህ ሲደርስ አብይ ምክንያቶች ናቸው የተባሉትን የማዕከላዊ ስታቲክስ ኤጀንሲ ዋና ዳይሬክተር አቶ ብራቱ ይገዙ በተለይ ለዶችቬሊ አብራርተዋል። በነበሩት የለውጥ እንቅስቃሴዎችና አልፎ አልፎ ሲከሰቱ የነበሩት ፈጥታ መጥፍረስ የህዝብ አንዳንድ ቦታ በግጭት ምክንያት ተወሰኑ ቦታዎች የመፈናቀል ሁኔታዎች ስለነበሩ 2010 የነበረው ወቅት እስቲ ይፈተሽ ተብሎ በዚህ ሁኔታ ማካሄድ ቴክኒካሊ ምን ይመስላል የምለው ግምገማ ተወስዶ የህዝብ ቆጠራው ለቀጣይ 10 አመት ነው የሚያገለግለው። አንዳንድ ቀበሌዎች ደግሞ መፈናቀልና ግጭቶች ስለነበሩ ምቹ ሁኔታ አይደለም። ሁለተኛ ሁኔታዎችን አሴስ አድርጎ በአመቺ ጊዜ ቆጠራ ማካሄዱ አስፈላጊ ነው ተብሎ በህዝብ ቆጠራ ኮሚሽን ታምኖበት እንዲተላለፍ ተወሰነ። በሀገሪቱ ሁለቱ ምክር ቤቶች ማለትም በህዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት በ2011 ዓ.ም እንዲካሄድ ውሳኔ የተላለፈበት ቆጠራው በዚያም ሰፊ ዝግጅት ተደርጎበት ሳይካሄድ ቀርቷል።
በዛው ወቅትም ዳግም ለህዝብ ቆጠራው መራዘም እንደ ምክንያት የቀረበው የወቅቱ የሀገሪቱ ጸጥታ ሁኔታ አልፎ አልፎ ጥያቄ የሚነሳበት ሆኖ በመስተዋሉ ነው ይላሉ የማዕከላዊ ስታቲስቲክስ ኤጀንሲ ዋና ዳይሬክተሩ በቃለ ምልልሳቸው። ከዚያም ቆጠራው ባለፈው 2012 ዓ.ም ተመረጠ ይደረጋል ተብሎ ቀነቀጠረው የተያዘለት ብሔራዊ ምርጫ ከመደረጉ አስቀድሞ እንዲከወን ታስቦም ውሳኔ ካገኘ በኋላ ነበር ዳግም ለሶስተኛ ጊዜ ተራዘመው። 2012 ደግሞ አንደኛ ኮቪድ ነበር በወቅቱ ግንቦት አካባቢ ነበር ለማካሄድ ታቅዶ የነበረው። አልፎ አልፎ ስቲል የጸጥታ ጉዳዮች በፖኬት ኤሪያዎችም ስለነበሩ አብዛኛው ፕሮግራሞች እንደተላለፉ ያው አሁንም ለህዝብ ቆጠራ ኮሚሽን ቀርቦ እንደገና ለምክር ቤቶች ቀርቦ እንግዲህ አውስ ለአንዴና ለመጨረሻ ጊዜ ምርጫ ተካሂዶ በሚመሰረተው መንግስት መሪነት ምርጫው እንደተካሄደ በአንድ አመት ጊዜ ውስጥ ይካሄድ የሚል ውሳኔ ስለተወሰነ አሁን ቀጣው ምርጫ ከተካሄደ በኋላ እኛ በአንድ አመት ውስጥ ነው ለማካሄድ እቅድ ያለ ነው የሚል። በሁለቱ ምክር ቤቶች ውሳኔ በ2014 እንዲካሄድ ውሳኔ ያገኘው የህዝብና ቤት ቆጠራ መርሃ ግብሩ የዘንድሮው የፊታችን ብሔራዊ ምርጫ ከመደረጉ አስቀድሞ መካሄድ አለበትም ወይ ይህም በቅዶች ላይ አሉታዊ ተጽዕኖ አያሳርፍም ወይ የሚል ጥያቄን ለዋና ዳይሬክተሩ አቶ ብራቱ አቅርበንላቸው ነበር። ምርጫንና ህዝብ ቆጠራን የሚያገናኘው የቁጥር ጉዳይ ብቻ ላይ ሲሆን ነው አዳዲስ የምርጫ ክልሎችን ለመወሰን ድገኝ አስቀድሞ ብትሰራ መልካም ነበር። ነገር ግን በሌሎች መንገዶች ለምሳሌ የህዝብ ትንባያ በየአመቱ ይሰራል። ምርጫ ቦርድም እሱን የምርጫ ክልሎችን የምርጫ ጣቢያዎች የመሳሰሉትን ለመወሰን ያን ቁጥር ወስዶ እየሰሩ ስለሆነ ቴክኒካል ጉዳዮችን ከኛ ጋር በጋራ ይሰራሉ። በ2014 ዓመተ ምህረት ለሚካሄደው የህዝብና ቤት ቆጠራ መርሃ ግብር 75% ስራው አስቀድሞም በ2011 ዓመተ ምህረት ዝግጅት ሲደረግ በነበረበት ወቅት ተከናውኗል የሚሉት አቶ ብራቱ ይገዙ ጊዜው ሲደርስና ምቹ ሁኔታ ሲፈጠር ወደ ትግበራው እንደሚገባ ማብራርተዋል። ከዚህ ቀደም ለቆጠራው ዝግጅት ሲደረግበት በነበረበት ወቅት የሀብት ብክነት እንዳያጋጥሙና ተጨማሪ ወጪ እንዳስወጡ የተወሰደ እርምጃ ነበር ወይ ለምለውም ጥያቄ ዳይሬክተሩ ምላሽ ሰጥተውናል። መንግስት በወሰነው መሰረት ታብሌቶች ለግብርና ስራ፣ ለጤና ስራ፣ ለወሳኝ ኩነቶች ምዝገባ ምርጫ ቦርድ እንደሚሰራቸው ስራዎች ለነዚህ እንዲውሉ ተደርጎ የባከነ ነገር የለም። በመንግስት ገንዘብ የተገዛው ቀጥታ ለመንግስት ስራ ነው የዞረው። ለሌሎች አስተዳደራዊ ጉዳዮችም በቀጣይነት ስራ ላይ እንዲውል ተብሎ ነው ታብሌቶቹ እንጂ ለአስር ቀን ለምናደርገው ቆጠራ ብቻ አይደለም ቀድሞም የተገዙት አሁንም ሳይባክን ስራ ላይ እንዲውል የተደረገው።